ሰላም ለእናንተ ይሁንላችሁ ውድ እግዚአብሔር ቤተሰቦች በመላው ዓለም ሆናችሁ ይሄንን ፕሮግራም የምትከታተሉ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን በነገው ዕለት ማለትም ኦገስት 31 የመጀመሪያው ኮንፈረንሳችን የሚጀምርበት ይሆናል። አሁን ያለነው በዶን ቫሊ ሆቴል ሲሆን በዚህም በኦገስት 31 1 ፒኤም ላይ ወይም በሚጀምረው አገልግሎት ሁላችሁም ተጠቃሚዎች ሁላችሁም የምትባረኩ ሁላችሁም የምትጽናኑ ሁላችሁም የምትፈወሱ የእግዚአብሔር ጉብኝት የሚያገኛችሁ እንዲሆን መሻቴ ፍላጎቴ ጥማቴ ነው። ስለሆነም ውድ እግዚአብሔር ቤተሰቦች ኦገስት 31 ብሎም ደግሞ ሴፕቴምበር 1 ብሎም ደግሞ ሴፕቴምበር 2 በእነዚህ 3 ተከታታይ ቀናቶች ሎንግ ዊኬንዶች እያንዳንዳችሁ እንድትመጡ ከወዲሁ አደራላለሁ። አሁን በዚህ ሰዓት ያምልኮ ቃዎቻችንን እንዲሁም ደግሞ አዳራሾቻችንን በማስተካከል በማሳመር ለነገ እናንተን የምንጠብቅበትን የመጨረሻ ማስተካከያ ስራዎች ላይ ነን ያለነው። ማንንም ሰው እንዳይቀር ከወዲሁ አደራላለሁ። ዘማሪዎች እግዚአብሔር ረድቷቸው እግዚአብሔር አቅም ሆኗቸው ሁሉም እየገቡ ነው ያሉት። እግዚአብሔር አምላክ ክብሩን ይውሰድ። ምናልባት በድፍን ቶሮንቶ ውስጥ ሆናችሁ ወደዚህ ፕሮግራም ለመምጣት ወደዚህ አገልግሎት ለመምጣት ወደዚህ ታላቅ ጉባኤ ለመምጣት የትራንስፖርት እጥረት ገጥሟችሁ ለመምጣት አቅም አጣችሁ የመምጫ መንገድና የመምጫ ትራንስፖርት ከብዷችሁ የሚያደርሳችሁ ሰው አጣችሁ ላላችሁ በደንብ ስሙኝ። ቤተክርስቲያናችን የጂሰስ ቲቪ ኢትዮጵያ ፓርትነሮች አንድ ላይ በመሰባሰብ የናንተን የትራንስፖርት ወጪ የሚሸፍን በመሆኗ ስለዚህ ካላችሁበት ቦታ ቴክስት ታደርጉ አቅም የሌላችሁ እድሚያችሁ ከፍ ያለ ለዚህ ደግሞ ምንም አይነት ገቢ የሌላችሁ መምጣት ፈልጋችሁ የሚረዳችሁ ፈልጋችሁ የተቸገራችሁ ሰዎች ብትሆኑ እነሆ እንኳን ደስ አላችሁ። መቅረት አይቻልም ለናንተም ከስር በመታዩት 647573 5454 በሚለው የዋትስአፕ ቁጥራችን ላይ ስማችሁንና ያድራሻ ሎኬሽናችሁን ይሄን እንደሰማችሁ ብትልኩ ቀጥታ እናንተንም እናገኝ ይሆናል። እንዲሁም ደግሞ አገልግሎቶች ደውለው ትራንስፖርት የሚልኩበትን ሁኔታ የሚያስተካክሉ ይሆናል። አለም ደግሞ ካላችሁበት ቦታ የምትመጡበትን መንገድ በግልጽ እናሳውቃችኋለን። ውድ እግዚአብሔር ቤተሰቦች ኦገስት 31 ሴፕቴምበር 1 ሴፕቴምበር 2 ማንንም ሰው አይቀርም። ሁላችሁንም ሰላም ለእናንተ ይሁንላለሁ። አብዝቼ ባርካችኋለሁ። ነገ ማንንም ሰው እንዳይቀር ሰላም ለእናንተ ይሁን። 1 ፒኤም አገልግሎታችን በር የሚከፈት ይሆናል። እንዴት እንደምትገቡ እንዴት ቦታውን እንደምታገኙ አገልግሎቶች ጥቂት ቆይታ ከእናንተ ጋር ይኖራቸዋል። አመሰግናለሁ። ሰላም ለእናንተ ይሁን።